በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መቃባ መቃ ይልማ መቃና ፎረ ቁልቁሉ ወቃተኩ አሜን። ይሎ የደብረ ጽዮን ደብረ ብርሃን ደብረ ታቦር ወአቡነ ሐራ ድንግል የአድባራቱ አስተዳዳሪ ነኝ። ሰሞኑን የተከሰተ ጉዳይ በሕገ ወጥ የተሾሙ ጳጳሳትን አንቀበልም የሚል መፈክር ነው ሰው የተነሳው። ሲነሳ የቅዱስ ሲኖዶስን ስብሰባ መግለጫውን ከሰማን በኋላ እኛ ደግሞ ተሰባስበን እንነጋገራለን ብለን ወጣቱንም የሀገር ሽማግሌውንም እናቶችንም አባቶችንም አነጋገርናቸው። እሺ ብሎ የሲኖዶስ መግለጫ ከሰማን በኋላ ማህበራትን ማህበረ ቅዱስ ዮሐንስ፣ ማህበረ ልደታ፣ ቅዱስ ያሬድ እንዲሁም ማህበረ ቅዱሳን የሀገር ሽማግሌዎችን ተሰባስበንና ለህዝቡ አወያየሁ ሰበሰብኩ ቃለ ጉባኤ ተያዘ መግለጫ ሰጠነን። በ21 ነው መግለጫውን የሰጠን፣ በ20 ነው መግለጫውን የተሰባሰብነን፣ ወድቀን በ20 ነው የተሰባሰብ ለህዝቡ የገለጽነን። ህዝቡ ትንሹን ትልቁም በእጁም በእግሩም አጨብጭቦ ደስተኛ ነው። የሚመጣውን ጳጳስ አንቀበልም ብለን አወገዝነን። አንድ ፓትርያርክ፣ አንድ ሲኖዶስ፣ አንድ ጥምቀት፣ አንድ ሃይማኖት የሚለውን ነው መፈክር የተነሳነን። ከዚያ በኋላ ከንቲባው ጽህፈት ቤት እና ትፈልጋለን ለስብሰባ ብለው ሲሉኝ ሳገለግል ነው ያደርሁኝ፣ ደክሞኛል፣ ዛሬ አልመጣም አሉኝ። ኮማንዶሮችም ደወሉ፣ የደህንነት ክፍልም ደወለ። ለማሰር ነው የፈለጉኝ፣ ስብሰባ አይደለም አለ። ድም አልመጣም ስላቸው ከምሽቱ 3 ሰዓት ላይ ፖሊስ ቤቴን ወረረው። በአጥር በጀርባ አጥር ገብተው አልከፈቱኝም። እንደገና ኮማንደሩ ደወለና ነገ 1:30 አለኝ። እሺ ብዬ ሄድሁ። 3 ፖሊስ ነው የያዘኝ፣ አንዱ እጄን አንዱ ቀኜን ያዙኝና አሰሩኝ። የስብከተ ወንጌል ኃላፊ መምህር መሰለ፣ ሌሎች አካሉም ታስረዋል፣ ተደብድበዋል። ይህን ሲኖዶስ ስትቀበሉ ተቀበሉ የእኛን እና አባ ዜናን እና አቡነ ሳዊሮስን የሚመጡትን ጳጳስ ትቀበላላችሁ አሉን። አይ እኔ አልቀበልም፣ ቅዱስ ፓትርያርኩን ያወጡትን ሲኖዶስን ነው ማከብር እንጂ እናንተ ህገ ወጥ ነው አልቀበልም ስንል አሰሩኝ። ካሰሩኝ በኋላ ከሰኞ እስከ ሐሙስ ድረስ ፀሐይ ነው ቀኑ ሞላ፣ በረንዳ ላይ ነው ያሰሩኝ። የአቤሎ ፀሐዩ መከራ ነው ያ፣ ፀሐዩ ሊቀን ቀን ይወርድብኛል። ማታ ማታ ደግሞ ብርዱ ንፋሱ ኃይለኛ ነው። ምንም ነገር አላደረጉልኝም፣ ውጭ ነው። አዎ ፍራሽ የለም፣ አንሶላም የለም። በኋላ ሰዎች ሲያመጡልኝ አናስገባም ብለው ሰው አመጣልኝ፣ እዚያው ተኛው። ከላይ ላይ አጎበር ነው ያደረጉልኝ። ሲያደርጉልኝ ታመሁ በጣም፣ ስኳር አለብኝ። ስኳሩ ወደ 500 ገባ፣ እዚያው ጣለኝ። እባካችሁን ስለ ኢትዮጵያ አምላክ፣ ስለ እምነታችሁ፣ ልጅ ካላችሁ በልጃችሁ፣ ሚስት ካላችሁ በሚስቶቻችሁ ወደ ሕክምና ወሰዱ ስንል ኮማንደሩ ዝም ብሎ ነው ያለፈው። ከዚያ በኋላ ሌሊት 8 ሰዓት ነው ና ብለው ወስደው ሽንት አልደረሰም ያሉኝ። አይ አልደረሰኝ ስል ና ተጓጓዝ ወደ ግቢ ብለው ሽንት ቤት ነው የቆለፉብኝ። ሽንት ቤት ቆለፉ። መጀመሪያ በሰደፍ ነው ጀርባዬን የመቱኝ፣ በክላሽ ሰደፍ። ከዚያ በኋላ የፖሊሶች ዱላ አለ በዚያ ደበደቡ። ቀሚሴን አስወልቀው ቆቤን ሽንት ቤት ነው ወርውሮ የከተቱት። መቁጠሪያ ብፁዕ አቡነ ቶማስ ከኢየሩሳሌም ይዘው ያመጡልኝ ለ15 ዓመት ያደረጉት መቁጠሪያ ነበረ። ያንንም እጄን ጠምዘው ምናባ ነው ብለው ንፍጠኛ ብለው ሽንት ቤት ነው የከተቱት። ይህን ሲሆን ባካቸው ስል አሁን ጀርባዬ በጣም ያመኛል፣ መጓጓዝ አልችልም፣ ስቃይ ላይ ነው ያለሁት። እንደገና ይች ፊኛዬን መቱኝ። እዚህ ጋ ሲመቱኝ እዚያ ወደቅኩኝ። ጮሁ። ስጮ እስረኞች ምንድን ነው ሲሉ
بيتون الكفتوتم شنتي بيتون قوبين قاسول وعلا كده بدوي وعلا شنتي بيتبو هن من جراتين زو شنتي بيت لاي أمك أمك أولاي تبو أولاي زغزقو يعني تمسان نامقب هنو لاس عالوي عافينم ساقراون قبوت يميازازن هونيتانو إنن باباس بتقبل تقبل قالوا ياي أهنم على قبل مجدل تشل على شوال فاتشو من تاتشو بروتستانت النا مسلم ناتشو عندهم دمو واقف حتى يمي بال من تنو سوس ناتشو فلاغوتاچونا ياكابابيو بيير بيرسب نو يا بيلو ياللبت اورومو مال امارا مال وراجي مال بزو بيير بيرسب نو ياللبت انين يمياسدرغو يورداو سراسكاچ مويالي يمنور نو اسو نو دبدبوتنا ساروت ياله ي هنن سينودوس تقلاي بيتكنت منبر باترياركن انا نيا ناوغزالن هنا سينودس تقبل قال تقبل سروت دبدبوت بلو كانتي باوغا يتناغر اسو نو ولتنيا يوردو صافي هي سو فرعي اغزابير يللو سو نو ديقناون انكون بدنب يالتمارا اورومونيا يمايقدسو اورومونيا مصحف قدس يمايسكو يمايقدسو سوتش ناتشو حزبو متو بمتو አልተቀበላቸው እና በዜና ማርቆስ የሄዱት ሰዎችን ህዝቡ ወጣቱን ሰብስበው ወጣቱን ሰብስበ መላከ ጻይ ባገብረ ሚካኤል ይምጡልን አኛ አንፈልግም ሲሉ አንቀበል ማለ አንድ ክርስቲያን አንድ ወጣት አንድ ያገር ሽማግሌ አልተሰበሰበም ቤተክርስቲያን አለደም ቀዳሜ የተቀበላቸው የገጠር ልብስ አልብሰው ነው ይሄ መቶ በመቶ የሚታወቅ ነገር ነው ምክንያቱም በጣም ያዛዝናል የተደረገው ድርጅት አሁንም ቢሆን እዚው አድረው ብዙ ሰዎችን እየተገረፉ በተለይ አንድ ሴት አለች አባታችን ፈቱልን ብላስተ ነገር ለክርስትና ህይወቴ ሞታለሁ ብላ ስትል ተሞቻለሽ እንዴ አንገቴን ቆረጣለሁ ስትል አይ ነን ቆረጥሽ ብለው አውጣው ለፖሊስ የመጣት በጥፊ ጥቁር ልብስ የለበሰውን ህዝብ እያሰለቁ ያኔ አርሙ ሞያዙን ቤት እየተደወለ ነው እየተባሉ አሁንም እየተደበደቡ ነው ያሉት። አስተላልፈው መልእክት ቢሆን ያቤሎ ህዝብ ሴቱም ወንዱም ህዝቡ በጣም በሚገባ ጠይቆኛል አልቅሷል አዝኗል ያቤሎን ህዝብ በብፁዓን አባቶች በቅዱስ ሲኖዶስ ስም ላመሰግን ፈልጋለሁ።